የኮሮና ወሽታን ኮቪድ-19ን ለመከላከል የሚያስችሉ የጥንቃቄ መንገዶች ማህበራዊ ርቀትን መጠበቅ እጅን በሳሙና በተደጋጋሚ በሚገባ መታጠብ እጅን ሳይታጠቡ በፍጹም አፍን አፍንጫን አይንን አለመንካት በሽታው ካለበት ሰው ጋር የቅርብ ንክኪ አለማድረግ አለመጨባበጥ አለመሳሳምና አለመተቃቀፍ ሰዎች በሚበዙባቸው ቦታዎች አለመሄድ ያሉበት ቦታ በቂ አየር እንዲኖር ማድረግ ሳልና ማስነጥስ ካለባቸው ሰዎች ቢያንስ ሁለት ርምጃ ያክል መራቅ ተራርቆ መቀመጥ ተራርቆ መሰለፍ በሚስሉበትም ሆነ በሚያስነጥሱበት ጊዜ አፍና አፍንጫውን በታጠፈ ክርን ወይም በመሐረብ መሸፈን የተጠቀሙበትን ሶፍት ወረቀትና ተመሳሳይ ነገር ወዲያውኑ ቆሻሻ ማጠራቀሚያ ውስጥ መጣል ትኩሳት ደረቅ ሳል ራስ ምታት የድካም ስሜት ሲሰማውና የመተንፈሻ አካላት ችግር ሲያጋጥሞ በቶሎ ወደ ጤና ተቋም መሄድን ያሻል ዋናውና የቫይረሱ የመተላለፊያ መንገዶችም ስለሆኑ ራስዎን እና ቤተሰቦን ከኮሮና ቫይረስ በሽታ ይከላከሉ የንጋት ጀምበር አኩኩሉ ብሎ ምድረ ሀበሻን ሳይጥልቅልቅ ትጓን ከንቅልፍ ይነቃሉ በልዩ ምነት ሰላም ጤና ፍቅር ይሻሉ እጅ ከመስጠት ይልቅ እጅን ይነሳሉ የሆነው ሰውኖ እጅን ዘሰት እጅ ከመስጠት እጃችንን ነስተን ኮሮናን እንከላከል ይህ ኢትዮጵያ ባህላችንን እናጎልብት ጤናማ ማህበረሰብ ለመፍጠር ሁላችንም የበኩላችን አስተዋጽኦ እናበርክት ኃላፊነቱን ስለተወጡ እናመሰግናለን የአማራ ክልል ሰርከስ ማህበር ጤናማ ማህበረሰብን ለመፍጠር በሚደረገው ጉዞ የበኩሉን ድርሻ ለመወጣት ነው ይህን መልእክት ያስተላልፋል።